የሃይማኖት የባህልና የመተሳሰብ ሀገርናት በሚባለላት ኢትዮጵያ በእምነት ተቋም መጋየት እሳት ከበው የሚጨፍሩ የፋኖ ቡድን ምስል ነው። በኢትዮጵያ ይህን መሰል ድርጊት ሲፈጸም ግን የመጀመሪያ አይደለም። ፋኖ ወይ ደግሞ ይሄ ጋዊ አደረጃጀት ለ18 ወራት ምዕራብ ትግራይና ትግራይ ላይ የፈጸመው ግፍ ነው። እንደ የመኪና ስፖኪዮ ወደኋላ አሳይቶ ላንድ ቀን ጎንደር ላይ የፈጸመው ለ18 ወራት ግን በየደቂቃ በየዕለቱ ይህንን ግፍ ፈጽመዋል። ሴቶች ተደፍረዋል፣ ሰውም እየገደለ ቤተክርስቲያናችን ተቃጥለዋል፣ መስጊዳችን ተቃጥለዋል፣ ታሪካችን ተወስደዋል። ለዚህም እንደ ጎንደሩ ለአደባባይ ያልዋሉትን ትተን በጥቂቱ ለዓለም መገናኛ ብዙሃን ደርሰው ዓለም መነጋገሪያ ያደረገቻቸው አስነዋሪ ሪፖርቶች ማስታወስ ግድ ይለናል። የምዕራብ ትግራይዋ ምስኪን ወጣት ጾታዊ አመጽ ፈጽሞባት ደምሽ ጠርቷል አማራ ሆነሻልና ከማለት ጀምሮ ለአስክሬንም በማይራራው ተግባራቸው ወንዝ ዳር መጣላቸው፣ ሰው ከነቁሙ ማቃጠልና ሌሎች ያልተዳሰሱ የጽንፈኛው ቡድን ተግባራት ይሆናሉ። እንግዲህ ዓለም አቀፍ ተማውጋሽ ድርጅቶችና ሀገራትም ሳይቀር በቅድሚያ ከማውገዝ አልፈው አድርጃጅቱን እንዲፈርስ ያሳሰቡት ኢትዮጵያውያንም ሰሙኑ ያንን ድምፅ አስተጋብቷል። ማንንም ወንደራው ማንንም ይባል ይፋን ነው የሚሉት ፊት አፍታሞቹን እየገባ 10 ሺህ ብር 20 ሺህ ብር አምጥያሉ። አሁን ደግሞ ምን ይላሉ? አናስቀብርም፣ ሬሳ አይቀበርም፣ ጌታው ሻል የኛ ነው አሉ። መስጊዱ በልጉድጉድ በቀደም እንጂ ጦሙ ናቸው አላፈጠሩ። ትናንትም ጦርነት ነው፣ ዛሬም ጦርነት ነው። የፋኖ አደረጃጀት ኢመደበኛ ከመሆኑ በተጨማሪ በሀገሪቱ ተጋዳሪ አካል ሆኖ በጦር መሳሪያ የበላይነትም ፈላጭ ቆራጭነት ለማረጋገጥ ወዲያ ወዲህ እያለ ነው። አሁን እኛ ቃርቃር እያለን ያለ ያላየነው ቦታ ያላየነው ጠላት ስናይፈር የያዘ ዘመናዊ መሳሪያ የያዘ መተከል በሚባልና ኬሚሲ በሚባል አማራ እየታረደ ነው የሚል በሚዲያ እየተከታተልን ነው። ስለዚህ ይሄ ካለ ገብተን እናጥናው እያልን ነው። በበጀት ድጎማ በጦር መሳሪያና ክለላ ቡድኑን የልብ ልብ የሰጠው ፋሽስቱ ያቢ ቡድንም እንደሆነ ዛሬ ጥግ ሆኖ እንደሚጠይቀው ህዝብ ይመስል አደረጃጀት ይፍረስ፣ ፋኖ ትጥቁን ይፍታ የሚለውን ድምፅ እያስተጋባ ነው። አደገኛውና ሊታወቅ የሚገባው ግን ከፋኖ በስተጀርባ ያለው የፖለቲካ አሳሰብ ነው ይለናል የፍልስፍና ምሁራን። በአውሮፓዎች በ16ኛው ክፍለ ዘመን የተነሱ ነገስታት ራሳቸውን ዲፋይን የሚያደርጉት በያዙት መሬት ወይም ባስገበሩት የመሬት ልክ ነበረ። ስላስገበርኩኝ፣ ስለገዛሁኝ፣ መሬቴን ስላሰፋሁኝ እኔ ነኝ ነው። ስለዚህ የእኔነት ትርጉም በዚህ አስተሳሰብ ውስጥ የመሬት ማስፋት ወይም ደግሞ ሌሎችን ጨቁኖ የመኖር አስተሳሰብ ነው ማለት ነው። ስለዚህ በዚህ አንጻር ሲታይ ወደ ኢትዮጵያ ፖለቲካ እንዳለመታደል ሆኖ ይሄ አስተሳሰብ በእነዚህ ኢመደበኛ በሆኑ ኃይሎች ውስጥ ሲንጸባረቅ እናያለን በብዛት። እኛ የሰው ልጅ የውሃ ልክ ነን ብሎ ራስን ዲፋይን ማድረግ ማለት ሌሎቹን እንደ ጠላት መመልከት ማለት ነው። ራሱን እንደ ብርሃን እንደሚመለከት ከሆነ ሌሎቹን እንደ ጨለማ ይመለከታል። ስለዚህ ለኔ በሁለቱ መልኩ መታየት አለበት። በስትራክቸር ደረጃ ኢመደበኛ ሆኖ ሞኖፖሊ ኦፍ ቫዮለንስን ከመንግስት ቀምቶ ወደ ግለሰቦች የሚሸረሽር ነው። በአስተሳሰብ ደረጃ ደግሞ ራሱን ልዕለ ኃያል ወይም የሰው ልጅ ትክክለኛ ሪፕሬዘንቲቭ አድርጎ የመውሰድ አስተሳሰብ ነው ብዬ አስባለሁ። የፋኖን አስተሳሰብ የወለደው የፋኖ አደረጃጀት የወለደውን አስተሳሰብ ፖለቲካ አስተሳሰብ አለ። ኢ ዲሞክራሲያዊ የሆነ ኢ ህገ መንግስታዊ የሆነ ጸረ ህዝብ የሆነ አህዳዊ አስተሳሰብ የትንክስት አስተሳሰብ የወለደውን ነው ብዬ ነው የምወስደው ፋኖ ማለት ነው። በሀገሪቱ የአንጡር ሀብት ክንዱን ከማፈርጠም ጀምሮ ፈላጭ ቆራጭነት በማረጋገጥ ወገን ብሎት አብሮት የተሰለፈውን ለመሳሪያ ሲል ኋላ በመውጋት የሚረሽነ መሆኑም የጦር ምርኮኞች በተደጋጋሚ ያረጋገጡት ሀቅ ነው። ይህ ጽንፈኛ ቡድን በትግራይ በፈጸመው የጄኖሳይድ ወንጀል
ከሩዋንዳው ኢንተር ሐሙይ አድረጃጀት ጋር የሚያመሳስሉትም በርካቶች ናቸው። የሚገርመው ግን ማዕከሉን አማራ ክልል አድርጎ መላ ሀገሪቱን ለማተራመስ የሚያስችል ብቻም ሳይሆን በኢትዮጵያ ለመቶ ዓመት የዘለቀውን አሃዳይ ስርዓት ለማንሰራራት የሚያስችል ሁኔታ በሀገሪቱ መፈጠሩን ምሁራን ወክለዋል። በሐሳብ ደረጃ እንግዲህ እኔ ብቻ ነኝ የሚል አሳሰብ ካለ እና ያንን አሳሰብን ተሸክሞ የሚኖር በተወሰነ መልኩ የፖለቲካ አጀንዳ የሚያንቀሳቅሱ ሰዎች ካሉ በማንኛውም ጊዜ ያምኙት ሌሎችን ገስቶ የመኖር እኔ ብቻ ነኝ ትክክለኛው ሰው ብሎ የማሰብ ምኞት ወደ ተግባር ይሸረፋል ማለት ነው፣ ወደ ተግባር ይዘረዘራል። ስለዚህ ያንን የሚሸከም የፖለቲካ አትሞስፌር ኢትዮጵያ ውስጥ መፈጠሩ ባይትሰልፍ የፋኑን አደረጃጀት አጠናክሮ ብቻ ሳይሆን በፊት በሚኞት ደረጃ የነበረውን ክራይም በሚኞት ደረጃ የነበረውን ትግራይ ለማጥፋት የመደቆስ ታሪክን የመቀማት መሬትን የመቀማት አዝማሚያ ማትሪያላይዝድ ሆኗል ማለት ነው። ይሄን እንዲፈጸም ምን አነሳሳው ብለን ከጠየቀን ምናልባት ሌሎችን የሚመለከቱበት መነጽሩ የፋኑ አድረጃጀት ከአማራ ህዝብ ባህልና ልምድ ለማቆራኘት የሚጥሩ በርካቶች ናቸው። ይህም በተደጋጋሚ በአንደበታቸውም ጭምር አረጋግጠውታል። ድልድዩ ላይ ባንዲራ ተክለን አስረክበን በቪዲዮ የተገደፈ ለማይጠምሪ አስተዳዳሪ ተከዜን አስረክበናል። የአካባቢው ማህበረሰብ የአማራ መታወቂያ እንዲያወጣ አድርገን መታወቂያውን አውጥቶ አማራ ማራ እንዲሸት አድርገን ነው የመጣነው። ፋኖ ማለት ከአራቱ ካህናት ሰማያት ውስጥ አንዱ እንደ ቅዱስ ሚካኤል ጠባቂ መልአክ ማለት ነው። በአማራ ክልል ለአመታት ኖር ያለው የአማራ ህዝብን አውቀዋለሁ ያለን አስሚያ ምስግና ግን በዚሁ አይስማማም። በሰላም ኖር ያለው ስርች ያለው አውቀዋለሁ ህዝቡን ባህሉ ማቋቋለው ማለት ነው። ኢትዮጵያ የአማራ ህዝብ ከትግራይ ህዝብ ወይም ከኦሮሞ ህዝብ የሚለየው ነገር ምንም የለውም ማለት ነው። ህዝብ ህዝብ ነው። አሁን ይሄ ችግር ግን የምፈጥረው የፖለቲካል ኤሊት የፖለቲካ አስተሳሰብ የሚያራምዱ ጥቅቶች ናቸው ማለት ነው። የኢትዮጵያ ህዝብ በጎንደር የተከሰከሰው ህወሓትና ብጥብጥ ተከትሎ መላ ሀገሪቱን እየነበለበ ያለው እሳት ከጫፍ እስከ ጫፍ አውግዞታል። ፍልስፍና ምሁራኑ ዳዊት መርሃ ጻድቅና አስሜ ምስግና ግን የኢትዮጵያ ህዝብ ድርጊቱን ሳይሆን ከበስተጀርባ ያነገበውን የአሃዳይ ስርዓት አስተሳሰብ በውል ተገንዝቦ በአንድነት መታገል ይገባዋል ይላሉ።